አሸባሪው የህወሓት ቡድን በተለይም አሁን ድረስ ህጻናትን የዓላማው ማስፈጸሚያ ለማድረግ ወደ ከፋው የችግር እየማገዳቸው እንደሆነ የተለያዩ መረጃዎች እየወጡ ነው የሚገኙት። አሁን እንግዲህ በኢትዮጵያም ይሁን በሌሎች የዓለም አቀፍ ህጎች መሰረት እንግዲህ እነዚህ እንክብካቤና እገዛ የሚያስፈልጋቸው ህጻናት ወደ ጦር ግንባር እንዳይሄዱ የሚል ህጎችን አውጥተዋል። ስለዚህ እነዚህ ህጎች ግን የተከበሩ አለመሆናቸውም ነው እየተነሳ የሚገኘው። በዚህ ጉዳይ ላይ ግን ባልደረባችን መቅደላዊት ደረጀ ተጨማሪ ዘገባ አዘጋጅታለች። እሷን ተከታትለን ከተመለስን በኋላ ከእንግዳ ጋር ነው የምንጠብቃቸው። ኢትዮጵያ ተቀብላ ከፈረመቻቸውና ካጸደቀቻቸው ዓለም አቀፍ ድንጋጌዎች መካከል የህፃናት መብት ስምምነትና የአፍሪካ ህፃናት መብቶችና ደህንነት ቻርተር ተጠቃሾች ናቸው። ህፃናት የመማር መብታቸው ተጠብቆ ማደግ ሲገባቸው በአሸባሪው ህወሓት ተመልምለው ለሞት ሲዳረጉ ማየት ለትውልድ ለሚገደው ሁሉ አሳዛኝ ክስተት ነው። ህወሓት ታዳጊዎችን ነፍጥ አስነግቦ ለጦርነት ማሰለፉ ብዙዎችን ያስቆጣ ተግባር ሆኖ ሳለ የሽብር ቡድኑ ግን የተለመደ ደንታቢስ መሆኑን እያሳየ ነው። አሸባሪው ህወሓት ብዕር በመጨበጫ እድሜያቸው መሳሪያ ሲያዛቸው ታዳጊዎች በአደንዛዥ እጽ ታግዘው በደመነፍስ ወደፊት እየተጓዙ የእሳት ማብረጃ እየሆኑ ይገኛሉ። የኢትዮጵያ ህገ መንግስት ስለ ህጻናት መብት በዝርዝር ያስቀመጠበት አንቀጽ 36 ህጻናትን ለጦርነት መመልመል ወይም ማሰለፍ የመኖር መሰረታዊ መብታቸውን መንፈግ መሆኑን ደንግጓል። የወንጀል ህጉ ህጻናትን ለጦርነት መማገድ እስከ ሞት የሚያስቀጣ ወንጀል እንደሆነም ያስቀምጣል። ዓለም አቀፍ ህጎችም ቢሆኑ ህጻናትን በጦርነት ማሰለፍ በጦር ወንጀለኝነት እንደሚያስጠይቅ ይደነግጋሉ። ይሁን እንጂ አሸባሪው ህወሓት ለግዳጅ የሚመለምላቸው ታዳጊዎች የመኖር መብታቸው ብቻ ሳይሆን አላስፈላጊ የአካል ጉዳትና የህይወት መስዋዕትነት በመክፈልም ድርብርብ መከራን እንዲቀበሉ እየተደረጉ መሆናቸው እየወጡ ያሉ የምስል ማስረጃዎች ያሳያሉ። የሽብር ቡድኑ ህጻናትን ለጦር ግንባር የማሰለፉ ተግባር በኢትዮጵያውያን ልቦና ተቀባይነት የለውም። የሽብር ቡድኑ ተግባር በኢትዮጵያም በዓለም አቀፍ ህግ መሰረትም ወንጀል መሆኑ እየታወቀ ተግባሩን ዓለም አቀፍ ተቋማትና መንግስታት የሽብር ቡድኑን ለማውገዝ ተስኗቸዋል። እናም ኢትዮጵያውያንና ትውልደ ኢትዮጵያውያን የቡድኑን እኩይ ተግባር በማጋለጥ ረገድ የጀመሩትን ዘመቻና ቡድኑ በዓለም አቀፍ ማህበረሰብ እንዲወገዝ እያደረጉት ያሉትን እንቅስቃሴ አጠናክረው መቀጠል እንዳለባቸው ተገልጿል። በዚሁ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን የህግ ባለሙያ የሆኑት አቶ አንዱዓለም በእውቀቱ ናቸው። ጤና ይስጥልን። እንኳን ደህና መጡ። እንኳን ደህና ቆያችሁ። እንግዲህ በድጋሚ እንኳን ደህና መጡ። ወደ መጀመሪያው ጥያቄያችን ለማለፍ እንግዲህ ህጻናትን ለውትድርና ማሰለፍ ላይ የዓለም አቀፍ ህጎች ምን ይላሉ? በምንስ መንገድ ነው ማቆም የሚቻለው ከሚለውን ጀምር። አዎ፣ እንግዲህ በዋናነት የህጻናት መብት በተመለከተ ገዢው ህግ የህጻናት መብቶች ኮንቬንሽን የሚባል አለ። ሁሉም ሰው የሚያውቀው ነው። 1989 በአውሮፓውያን አቆጣጠር የወጣ ነው። ከአመት በኋላ ወደ ስራ የገባ ነው እና በዓለም አቀፍ ህጻናት መብት ኮንቬንሽን ላይ አንቀጽ 38 ላይ ሀገራት በህጻናትን ለውትድርና መመልመል እና መጠቀም እንደማይችሉ ወይ ደግሞ ህጻናት ወደዚህ ጉዳይ ውስጥ እንዳይገቡ ጥረት እንዲያደርጉ የሚደነግግ ህግ አለ። ይሄ ህግ በነገራችን ላይ የ1989 የወጣው ህግ በጣም በዓለም ላይ ካሉ ህጎች ዓለም አቀፍ ህጎች ማለት ነው ወይም ትሪቲዎች በጣም ፌመሱ የሚባለው ህግ ነው። ከ196 ሀገራት የፈረሙት ህግ ነው እና በፍጥነት ደግሞ ሁሉም ሰው በሁሉም ሀገራት በከፍተኛ ፍላጎት አሳይተው የፈረሙት ህግ በመባል ይታወቃል። ከዛ በላይም ህግ የለም። ከህጻናት መብቶች ኮንቬንሽን በላይ ሁሉም ሀገር ያጸደቀው፣ ሁሉም ሀገር ባይጸድቀውም ያው ብዙ ሀገር ያጸደቀው እና ብዙ ሀገር ፈራሚ የሆነበት ህግ የለም። ብቸኛው ሀገር ያላጸደቀችው ሀገር አሜሪካ ነች። በሚገርም ሁኔታ ዩኤስኤ የህጻናት መብቶች ኮንቬንሽንን አላጸደቀችም በሀገሯ። የራሷ ምክንያት አላት። አንደኛ የህጻናት መብቶች ኮንቬንሽን ላይ ይሄ የወላጆችን መብት የሚሸረሽር ነው ብላ፣ ሁለተኛ ደግሞ የፌዴራል ህግ ስለሚሆን ምናልባት የነሱ ለክልሎች ብዙ መብት ይሰጣሉ እና የክልል መብቶችን የሚጋፋ ነው በሚል ሰበብም ጭምር አሜሪካ አላጸደቀችም። ሌላው በሙሉ ሀገራት አጽድቀውታል። ምናልባት ሪሰንትሊ እርግጠኛ ባለሆን ደቡብ ሱዳንና ሶማሊያም ሳያጸድቁት አይቀርም። ግን ሶስት ሀገራት ሲቀሩ ድረስ ትዝ ይለኛል እና ይህ በጣም አክሴፕትድ የሆነ ኮንቬንሽን ነው። ዛሬ በግልጽ ተቀምጧል። ህጻናትን መመልመልና መጠቀም በሚል ነው የሚቀመጠው። መመልመል ማለት ሪክሩት ማድረግ ማለት ነው እና መጠቀም እና መመልመል ሲባል እንዴት ነው? አሁን ለምሳሌ በእድሜ ሊሚት አለው። ህፃን ሲባል 18 ዓመት በታች ነው በኢትዮጵያ ህግ፣ በዓለም አቀፍ ህግና
ከጦርነት ጋር በተያያዘው ህጻናት ለውትድርና መጠቀም ሲባል ግን የተቀመጠው በሁለት ስቴፕ ነው። አንደኛ መመልመል፣ ከ15 ዓመት በታች የሆነ ህጻንን መጠቀም አይቻልም ፈጽሞ፣ እንደውም መመልመልም መጠቀምም አይቻልም። ከ15 እስከ 18 ባለው ጋፕ ደግሞ መመልመል የሚፈቅዳለ፣ ቀጥታ ግን ጦርነት ላይ መጠቀም አይቻልም። እና ቫራይቲ ያለው ህጎቹ በጣም ይለያያሉ። መጠቀም እንዳይ ደግሞ ራሱ ደግሞ ክፍፍል አለው። ለምሳሌ ምግብ አብሳይነት መጠቀም ወዘተ ወዘተ ሊሆን ይችላል። ለሚሴንጀርነት፣ ለተላላኪነት ወዘተ ይላል። ቀጥታ ኮምባት ውስጥ መጠቀም ደግሞ አይቻልም እየተባለ የተለያየ ዲቪዥን አለው ማለት ነው። እንግዲህ ይህንን ስለ ዓለም አቀፍ ህጎች ስናነሳ በዋናነት ይህንን ኮንቬንሽን መነሻ በማድረግ የተለያዩ ዋና ዋና የሚባሉ ከ14 በላይ ህጻናትን በጦርነት ውስጥ መጠቀምና መመልመልን የሚከለክሉ ህጎች ይወጣሉ። የዓለም ሀገራት እነዚህን ያጸድቃሉ፣ ይፈርማሉ። በየጊዜው ስብሰባዎችም ይደረጋሉ። እነዚህን የዓለም አቀፍ ህጎች ተላልፈው በሚገኙ መሪዎች ላይ እስካሁን የተወሰዱ የሚታወቁ እርምጃዎች አሉ? አዎ፣ ምንድነው አሁን ይሄ መጠቀም የለባቸውም በሚል የተቀመጠው ቻይልድ ራይት ኮንቬንሽን ላይ። ከዛ ባሻገር ግን ሌላ ደግሞ አሉ፣ የጄኔቫ ኮንቬንሽን አለ። ጄኔቫ ኮንቬንሽን ደግሞ የሚያጠናክረው አዲሽናል ፕሮቶኮልስ የሚባሉ አሉ በተለያየ ጊዜ። እና በዋናነት ወደ ቅጣቱ አሁን አንዳንዴ ፖዘቲቭ ኦብሊጌሽን አለ ማድረግ የለብህም ተብሎ፣ ካደረክ ደግሞ ምንድን ነው የሚለው በሌላ ነው የምንመጣበት። እና መሪዎችን ደግሞ በፐርሰናሊ ተጠያቂ የሚያደርግ የወንጀል በወንጀል ተጠያቂ የሚያደርግ አዲስ አሁን ዴቨሎፕመንት አለ። ኢንተርናሽናል ክሪሚናል ኮርት ምንለው አለ፣ አይሲሲ ምንለው እሱ በ1998 በአውሮፓውያን አቆጣጠር ጀምሮ ወደ ፊት የመጣ ነው። እና በዛ ላይ የተቀመጠ አለ፣ ለምሳሌ አይሲሲ ሮም ስታቹት የሚባል አለ። እዛ ላይ ህጻናትን ለውትድርና መጠቀም ዋር ክራይም ነው፣ ዋር ክራይም ነው ወይም ደግሞ የጦርነት ጊዜ ወንጀል ማለት ነው። እና ያስጠይቃል ይህንን የሚመለምሉ ሰዎች። እና ዋር ክራይም ተብሎ ሲቀመጥ ለሁሉም ነው የተቀመጠው። ለዓለም አቀፍ ህግ ላይ ተጠያቂ የሚሆኑ አካላት ብለን ስንል ሁልጊዜም ሀገራትን ብቻም አይደሉም። ነን ስቴት አክተርስ የምንላቸው አሉ፣ ኦር ደግሞ አርምድ ግሩፕስ ስንል ወይም የሚዋጉ አካላት የመንግስት አለ፣ የግል ደግሞ ራሳቸው የተደራጁ ቡድኖች አሉ። ሁለቱም ላይ ወንጀል ነው እና ዋር ክራይም ነው። ዋር ክራይም እንደየ ሁኔታው ከባድ ቅጣት ያስከትላል ማለት ነው። እና እንደዚህ አርምድ ግሩፕስ በመምራት የተቀጡ የተፈረደባቸውን ጆሴፍ ኮኒ ኡጋንዳ ኤልአርኤ ሙቭመንት መሪ አለ፣ የሎርድ ሬዚስታንስ አርሚ የሚባለው እና ብዙ አሉ በየሀገሩ። ይሄን በተመለከተ ተጠያቂ የተደረጉ ሰዎች አሉ። በተለይ አብዛኛው ግን በአፍሪካ ነው የሚሆነው እና ኮሎምቢያም አካባቢ እንደዚህ ይሄ ልማድ አለ፣ ወታደሮችን መጠቀም ማለት ነው። እና ከዛ አንጻር ያው ተጠያቂነት ያስከትላል ማለት ነው። አሁን በእኛም ሀገር በኋላ እንመጣበታለን፣ ዞሮ ዞሮ በዋር ክራይም ማስጠየቁ አይቀርም ማለት ነው። መልካም እንደው አቶ አንዷለም፣ በእኛ ሀገር እንግዲህ እንደሚታወቀው አሸባሪ የህወሓት ቡድን ታዳጊ ህጻናትን ለውትድርና ከመመልመል አልፎም እያሰለፋቸው ነው የሚገኘው ና የዓለም አቀፉ ማህበረሰብ ምን አይነት ጫና ማድረግ አለበት ይህንን ለማስቆም? በነገራችን ላይ የህወሓት እያደረገ ያለው ነገር አሁን ቅድም ካልኩት ማለት ነው ህጻናትን መጠቀም አይቻልም ሲል፣ ለምሳሌ በተላላኪነት፣ በወታደርነት፣ በቀጥታ በፋይተርነት፣ በስፓይነት ወይም ደግሞ በሰላይነት ወዘተ ተብሎ የተቀመጠ አለ። ዓለም አቀፍ ህግ ያስቀመጠው አሁን ጊዜ ወታደር ይላል አይደለም። ህወሓት ለወታደርም አይደለም የሚጠቀምም ያለው፣ ተላላኪም አይደለም እያደረገ፣ ምግብ አብሳይም አይደለም እያደረጋቸው ያለው፣ ወይ ደግሞ ሰላይም አይደለም። እንደውም ዓለም አቀፍ ህግም ህወሓት ያደረገውን አላሰበበትም። ዓለም አቀፍ ህግ አሁን ኢንቪዜጅ ህጉ ኢንቪዜጅ ያደረገው ብለን እናወራለና ያደረጋሉ ብሎም ካሰበው በላይ ነው የሄዱት እነሱ። ተዋጊም እኮ አይደለም ያደረጓቸው። ጥይት ማበረጃ ማለት መዋጋት አይደለም። አሁን ለምሳሌ አንዳንድ ጽሁፎች አሉ፣ ለምንድን ነው ህጻናት የሚወደዱት በወታደርነት ለማሰለፍ ለምን የሚፈለጉት የሚል ምክንያትም አለ። አሁን ህጻናት አድርጉ ያልሻቸውን በማድረግ ያው ወጣትነቱም እንዳለ ሆኖ አለመፍራቱ፣ አድቬንቸረስ መሆኑ ወዘተ ወዘተ እንዳለ ሆኖ ተወዳጅነትም አለ። በቻይልድ ሶልጀር ላይ የአፍሪካ አማጽያን ይወዷቸዋል፣ ህጻናትን ማሰለፍ ይወዳሉ። ለምን ብሎ አይጠይቁም የተባሉትን ልክ እንደ ሮቦት ያገለግላሉ ምትዋል። እሱ ከህወሓት ጋር ሲነጻጸር ይሄኛው ጉዳይ እንደውም በጣም የተቀደሰ ተግባር ነው። ህወሓት ተዋጉ ብሎ አሰልጥኖ ቦታ ይዞ አይደለም የሚያዋጋው፣ መጀመሪያ በመልቀቅ መንጃ ይዞ በመልቀቅ ከእነሱ ጋር የሚዋጋው ሰራዊት እነሱን ላይ ጥይት እንዲያበርድ ነው የሚያደርጉት። ይሄ ዓለም አቀፍ ህግ ላይ የሚል በነገራችን ላይ ማለት ኤክስትሪም ከመሆኑ የተነሳ ማበረጃ የሚል እንደው የሰው ልጅ የሌላን የሰው ልጅ በጥይት ማበረጃ ያደርጋል ብሎ ታስቦም ህግ አይወጣም። ህወሓት አንዳንድ የምታደርገው ነገር አብዛኛው ነገር ኤክስትሪም ከመሆኑ የተነሳ በህግም ሽፋን የለውም። እና
የራሷን ወገን ነው ምትለቀው በገፍ ነው የሚለቀቁት። አሁን ሰምታችኋል እናንተም በጦርነት ላይ ተሳተፉ ሰዎች ሲያወሩ ይስማል። እኔም አምናም በጭና ግንባር ሄጄ ነበርና ጦርነቱ ኤግዛክትሊ በተካሄደበት ግንባር ድርስም ከዛ አፍተር ዋይል እዛ የተዋጉት ሰዎች አግኝቻለሁና ሂማን ዌቭ የሚባለው አሁን የሰው ማዕበል መልቀቅ የሚባለውን አድርጋለች። ሴቶችና ህፃናት ነበር መጀመሪያ የምንለቀውና አንዳንዶቹ ከቆስሎ የተማረኩትም ምን እንደሆነም አያውቁም። ኢቭን ከዛ ኢንሲደንት ሲታጠፉ በዛው ቅርብ ርቀት ላይ አዲስ አበባ እንዳለች ዶክተር አብይ ከ100 ሜትር በኋላ እንደሚያገኙ እንደዚህ በቃ በጣም ፉልሽ በሆነ እንትን ነው የሚያሰለጥኗቸውና ያው የአደንዛዥ ዕፅ መጠቀም እንዳለው ነው በሻይ እንደሚያጠጧቸው ምናምን እኔ በጣም ክሎዝ ኤክስፒሪየንስ ነበረኝ እዛ ሄጄ ባየሁት ማለት ነውና ይሄ የህዋት ህፃናቱን ያሳተፈ ያለው ነገር ከህጉ መውጣ ይላል ማለት እንደዚህ ያደርጋል ተብሎም የሚታሰብ አይደለምና ከባድ የሆነ የጦርነት ወንጀል ነው የተፈጸመባቸው ያለው። በህግ ማዕቀፍ ውስጥም የለም ማብረጃ የሚል እዛ ማብረጃ የሚል እንዴት አሁን አንድ የሆነ ስብስብ ሰውን ማብረጃ ያደርጋል ማለት ለምሳሌ አንዳንዴ በኢትዮ ኤርትራ ጦርነትም ይመስለኛል ቦምብ በጣም ብዙ ቦታ ፈንጂ ይተቀበርና ፈንጂ ለማብረድ ፍየሎች ይለቀቃሉ ይባል ነበርና ፍየሎቹ ደግሞ አንዳንዴ ክብደታቸው ያንስና አይፈነዳም ፈንጂው ከዛ አህያ ይለቀቃል ወዘተ። እሱን የሚቃወሙ የዓለም አቀፍ የእንስሳት መብት ተከራካሪዎች አሉ። እሱን እንኳን ማድረግ በጣም ኢንሁማን ነው። በሌላ ሚስ ፈንጂ ተፈታ መክንያለሽ ጦር ሰራዊት ፊት ለፊት ግን የትግራይ ህጻናት ለቆ መሞከር ያደርጋል ተብሎ ማሰብም ከባድ ነው። እና ወያኔ አንዳንድ የምትሄድበት ርቀት ሁል ጊዜም ሚኒመም ስታንዳርድ አለ የሚወረድበት ያንን ሚኒመም ስታንዳርድ ታሟላለች እና አንዳንዴ ደግሞ ታልፋለች። እና ይሄ በአፍሪካ የአማጽያን ታሪክ እኔ ለማየት ሞክራለሁ አንዳንድ አርቲክሎችን እንደዚህ ያደርጉ የሚል አልሰማሁም። ቻይልድ ሶልጀርስን በጣም በፊት ለፊት በኩል ወይም በዋና ጦርነት በበዛበት በኩል ማድረግ የተለመደ ነው። እንዲዘርፉ ማድረግ የተለመደ ነው። አንድ ፍርድ በጣም ታዋቂ ፍርድ አለና ስሙን ረሳሁት፣ የኤልአር አባል ነው። በቃ ሰዎችን በቁማቸው እንዲቀብሩ ምናምን ያደርጋሉ ህጻናትን። እና ትልቅ ጭካኔ እና በኋላ እንደውም በጣም የሚከብደው ነገር ህጻናትን ከጦርነቱ በኋላ ሪንስቴት ማድረግ ወደ ኖርማል ላይፍ መመለስ ትልቅ ትራውማ ነው በልጅነታቸው። እንኳን አይደለም ይሄንን እንግዲህ ለህጻናት መደረግ ያለበት ነገር ሌላ ነው። የሆነ ጭካኔ ውስጥ እንዲያልፉ ያደርጓቸዋል። እና እሱ ትሪትመንት የሚሰጡ ብዙ ዓለም አቀፍ ተቋማት አሉ እነሱ የሚንከባከቡ። እና የትግራይ ህጻናት ግን እንደዛ አይደለም የተደረገ ያሉት፣ እነሱ ማብረጃ ነው እየሆኑ ያሉት። እና እነሱ ላይ የሚሰራው ግፍ እጅግ በጣም ከባድ ነው። እንግዲህ አቶ አንዱዓለም በእውቀቱ በማለዳ እዚህ ስቱዲዮ ተገኝተው ስለሰጡን ማብራሪያ ከልብ ነው ማመሰግነው። አመሰግናለሁ። መልካም ቀን እንደሆነ